ሰላም እንዴት ናችሁ? ዛሬ የምናየው ስለ ቫሪያብሎች ይሆናል ማለት ነው። መጀመሪያ ግን ከመጀመሪያችን በፊት ባለፈው ሲያልቅልኝ ያያችሁት በቶረንት ዳውንሎድ ያደረኩት የነበረ ትሬኒንግ ዴይ የሚል አይቼዋለሁ። በጣም ምርጥ ፊልም ነው። እሱም ከጋበዝኳችሁ በኋላ ወደ እንትናችን እንሄዳለን፣ ወደ ትምህርታችን እንሄዳለን። እሺ፣ ስለ ቫሪያብል ነው የምናየው ዛሬ። ይህንን የምትፈልጉት ከሆነ ዲስክሪፕሽን ላይ ያስቀምጥላችኋለሁ። የቴሌግራም ቻናል ፈጥሬ ያለው ሀንዳውቶችን የምትፈልጓቸው ከሆነ ቴሌግራም ቻናል ፈጥሬ ያለው እዛ ላይ እንትንላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ። እስካሁን ያስተማርኩባቸው መጽሐፎችን ማለት ነው። እዛ ላይ እንትን ብያለሁ። እሺ፣ ስለዚህ ዛሬ የምናይ ስለ ቫሪያብልስ ነው። ቫሪያብልስ ልክ እንደ ቤዚክ አልጀብራ ቫሪያብልስ አር ሲምቦልስ ዛት ካን ሪፕሬዘንት ቫልዩስ ኢን ኢኩዌሽን ከዛ ጋር ተመሳሳይነት አለው። ቫሪያብልስ ኢን ኮምፒውተር ፕሮግራም ሪፕሬዘንት ዳታ ኮምፒውተር ፕሮግራሚንግ ቫሪያብልስ ካን ሪፕሬዘንት ሞር ዛን ጀስት ነምበርስ ከቁጥር በኮምፒውተር ግን ከቁጥር ሌላ ሪፕሬዘንት ያደርጋሉ። ከቁጥር በተጨማሪ ሌሎችን ማለት ነው። አሁን እንትኖችን ይሄ ቫልዩዎችን እንደምታስቡ እንዴት አድርጋችሁ አስባችሁ ይላሉ። ቫሪያብሎችን እንዴት አድርጋችሁ አስባችሁ ይላሉ። ልክ እንደ ቦክስ ማለት ነው። ልክ እንደ እቃ ማስቀመጫ አስቧቸው። ከውስጥ ያለውን ደግሞ ቫልዩ እንለዋለን እና ቫልዩን አሁን በአልጀብራ ቁጥር ብቻ ነው። በዚህ ግን ቁጥር ሳይሆን ሌሎችንም እንደ ቫልዩ መጠቀም እንችላለን። እንደዛ ነው እያለን ያለ። እሺ፣ ሌላ ደግሞ ምን እያለን ያለ ዊ ካን ሌብል ዘ ቦክስ ዊዝ ኔም ቦክስ ኤክስ። ልክ እንደዛ ሁሉ ቫሪያብሎችን እንደዛ ብለን እንደምንሰይማቸው ሁሉ ይሄን ደግሞ አሁን ለምሳሌ ቫሪያብል ኤክስ ምንድነው? ቦክስ ነው። ልክ እንደዛ ሁሉ ደግሞ ኢንት ኤክስ፣ ኢንት ፍሎት ኤክስ፣ ደብል ኤክስ እያልን መሰየም እንችላለን። እንደዛ አድርገን በዛ አድርጋችሁ አመሳስላችሁ ያዙት። ካን ፐርፎርም ታስክስ ኦን ዘ ቦክስ ዊዛውት ኬሪንግ አባውት ዋትስ ኢንሳይድ። ይሄ ሙቭ ቦክስ አሁን ለምሳሌ ከሁለተኛው ጀምር ፑት አይተም ዜድ ኢን ቦክስ። የሆነ ቫልዩ ከቦክስ ውስጥ አስገቡ፣ የሆነ ቫልዩን ከቫሪያብል ውስጥ አስቀምጡ። ቦክሱን ልክ እንደ ቫሪያብሉ አድርጋችሁ ስቡት። ኦፕን ቦክስ ኤክስ ብትሉት መጠቀም ከፈለጋችሁ ለመጠቀም ከውስጥ ያለውን ስታወጡት ወይም ፕሪንት ስታረጉት ስትጠቀሙት ያኔ ቫሪያብል ኤክስን እንደ መክፈት አድርጋችሁ መስጠት ትችላላችሁ። ሪሙቭ ኮንተንት ፍሮም ቦክስ ኤክስ የሚለው ደግሞ ነል ማድረግ ትችላላችሁ፣ ዜሮ ማድረግ ትችላላችሁ። ስትሪንግ ከሆነ ነል ማድረግ ትችላላችሁ። ኢንቲጀር ፍሎት ደብል ከሆነ ደግሞ ዜሮ ማድረግ ትችላላችሁ። እንደዛ አድርጋችሁ መስጠት ትችላላችሁ። ዲክሌሪንግ ቫሪያብልስ ኢን ጃቫን ቫሪያብሎችን ዲክሌር የሚደረግ መጀመሪያ ዳታ ታይፑን ጽፋላችሁ። ታይፕ የሚለው ዳታ ታይፕ ነው። ኔም የሚለው ደግሞ የቫሪያብል ስም ማለት ነው። ቫሪያብልስ አር ክሬትድ ባይ ዲክሌሪንግ ዜር ታይፕ ኤንድ ዜር ኔምስ አስ ፎሎ። እሺ፣ ዲክሌር ሲደረግ ኢንት ኤክስ መጀመሪያ ምንድነው የሚቀድም? ታይፕ ይቀድማል፣ ከዛ ኔም ማለት ነው። ዲክሌሪንግ ስትሪንግ ኔም ግሪቲንግስ ስትሪንግ የሚባላል። ለዛ ነው ቅድም እንትን ብቻ የለም የሚያስቀምጥ ቁጥር ብቻ የለም የሚያስቀምጥ ቫሪያብል ያልነው ለዛ ነው። ስትሪንግ አለ፣ ካራክተር አለ፣ ባይት አለ። ባይት ነው ነገሩ፣ ቁጥር ነው ብቻ። ስትሪንግ አለ፣ ካራክተር አለ። እንደዛ አድርጋችሁ ያዙት። ኖት ዛት ዊ ሃቭ ኖት አሳይንድ ቫልዩስ ቱ ዚስ ቫሪያብልስ። ለነዚህ ቫሪያብል አሳይን አላደረግ ማለት ቫልዩ አላስቀምጥንባቸውም ማለት ነው፣ ወይም ኢኒሻላይዝ አላደረግናቸውም። ጃቫ ታይፕስ ኢንቲጀር ታይፕስ ኢንት ሞስት ነምበርስ ዩ ዊል ዲል ዊዝ ሎንግ ቢግ ኢንቲጀር ሳይንስ ኤንድ ፋይናንስ ኮምፒውቲንግ። ሾርት የምንለው ከኢንቲጀር ያነሰ ነው። ሎንግ እዚህ ጋር ተለቅ ያለ ነው። ሲ ፕላስ ፕላስ ላይ አይታችሁት ከሆነ ኢንትና ሎንግ አንድ ናቸው። ሾርት እዚህ ጋር ያነሰ ነው። ባይት የሚባል የለም ሲ ፕላስ ፕላስ ላይ፣ እዚህ ጋር አለ። እስካሁን አራት ታየ ነው ማለት ነው። ዳታ ታይፕ። እሺ፣ ጃቫ ታይፕ አዘር ታይፕስ ደግሞ ፍሎቲንግ ፖይንት የምንላቸው አሉ። ፍሎትና ደብል 6 ይሆናሉ ማለት ነው፣ 2 ሲጨመርበት። ሲንግል ፕሪሲሽን ደሲማል ነምበርስ፣ ይሄ አልገባኝም። ሲንግል ፕሪሲሽን የሚለው ደብል ፕሪሲሽን የሚለው አልገባኝም። ማለት ፕሪሲሽኑ ማለት ነጥብ ብሎ እስከ አንድ ዴሲማል ምናምን አይመስለኝም። እንደዛ አይደለም፣ ከዛም በላይ ነው ብቻ ይላል። ሲንግል ፕሪሲሽን እና ደብል ፕሪሲሽን ይላል። ዝም ብላችሁ ያዙት። ሰምፎን ፕላትፎርምስ ዶንት ሰፖርት ፍሎቲንግ ፖይንትስ። ስትሪንግ ሌተርስ ሊሆን ይችላሉ፣ ወርድስ ሊሆን ይችላሉ፣ ሴንቴንስ ሊሆን ይችላሉ። አግብሶ ይቀበላል። በደብል ኮት እስካለ ድረስ ከዛ ውስጥ ያለው ሁሉ እንደ ስትሪንግ ይወስዷል። ቡሊያን ትሩና ፎልስ ነው። ካራክተር ስለዚህ 6 ብለን ነበር።
ስትሪንግን ቅድም አላየንም። ስለዚህ 6 7 8 9 እስካሁን 9 ዳታ ታይፖች ናቸው ማለት ነው። ሲንግል ላቲን አልፋ ኒውሜሪክ ካራክተር ምላቸው አስኪ ኮድ ያሉት ሊሆን ይችላሉ። ከዛም በተጨማሪ ጃቫ የሚጠቀም UTF-8 ነው እና እነዛ ካራክተሮች አንዳንድ እነሱ በካራክተር ውስጥ ይቀመጣሉ ማለት ነው። ካራክተር ምለው አንዷን ልክ እንደ ካራክተር እንላታለን። አሳይኒንግ ቫልዩስ ቱ ቫሪያብልስ ለቫሪያብሎች ቫልዩ ለምሳሌ ለቦክሱ ቫልዩ መስጠት ወይም ከቦክሱ ውስጥ እቃ ማስገባት ልክ እንደዛ ሁሉ ለቫሪያብሉ የሆነ ቫልዩ መስጠት። አሳይኒንግ ቫልዩስ ቱ ቫሪያብልስ ዩዚንግ ዘ ሲንታክስ ፎር ኤግዛምፕል x100 ግሪቲንግስ ጃምቦ ለx100 ሰጠነው። ቅድም ካላይ እዚህ ጋር ዲክሌር ያደረግነው እንዳትረሱ። ኤክስ ምንድናት? ኢንቲጀር ናት። ኤክስ ምንድናት? ኢንቲጀር ናት። አዎ ኤክስ ኢንቲጀር ናት። ስትሪንግ ግሪቲንግስ ደግሞ ስትሪንግ ነው። ከዚህ በኋላ ለምናየው ስለሚረዳን ነው አስተውሉት ያልኳችሁ። እሺ የት ጋር ነበር? እዚህ ጋር ይኸው ኤክስ ላይ 100 ማስቀመጥ ይቻላል። ምክንያቱም ኤክስ ኢንቲጀር ስለሆነ ኢንቲጀር ቁጥር ማስቀመጥ ይችላል። ኢንቲጀር እንዲያስቀምጥ አድርገን ነው ዲክሌር ያደረግነው። ግሪቲንግስም ስትሪንግ ነው። ስትሪንግ በደብል ኮት ያለ ነገር ያስቀምጣል። እሺ ትክክል። ግን ኢሊጋል ቱ አሳይን የቫሪያብል ዘ ሮንግ ታይፕ ኤክስ ጃምቦ ማለት አንችልም። ምክንያቱም ይሄ ስትሪንግ ነው። በደብል ኮት ከሆነ ስትሪንግ ነው። ስትሪንጉን ኢንቲጀርስ ማስቀመጥ አይቻልም። ፍሎቲንግ ፖይንትን ኢንቲጀርስ ማስቀመጥ አይቻልም። ቁጥሮችንም በደብል ኮት ቢሆን ይቻላል፣ ግን ደብል ኮት የለውም። እንደዚህ ማድረግ ትችላላችሁ። ኖት ፓድ ላይ ነው ምጽፍ። እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። እንደዚህ ይቻላል። ነገር ግን እንደዚህ አይቻልም። እንደዚህ ግን አይቻልም። ምክንያቱም ግሪቲንግ ስትሪንግ ነው። ስትሪንግ በደብል ኮት ያለ ነው። ስትሪንግ በጃቫ በሲ++ም እና እንደዛ ነው ማለት ነው። እሺ ዊ ካን ዲክሌር ኤንድ አሳይን ኢን ዋን ስቴፕ በአንድ ስቴፕ። እኔ አሁን ያረኩት ይሄን በአንድ ስቴፕ ነው። እዚህ ጋር እኔ ያረኩት በአንድ ስቴፕ ነው። ይሄ በአንድ ስቴፕ ነው የሚባል። ወዲያው ዲክሌር ያደረኩት ወዲያው ቫልዩ ሰጠሁት። ኢኒሻላይዝ ያደረኩት ይሄ ኢሊጋል ነው። ስለዚህ እናጥፈው። እንደዚህም ይቻላል። ስትሪንግ ግሪቲንግስን መጀመሪያ ትፈጥራላችሁ። መጀመሪያ ስትሪንግ በኢንትን ነው። መጀመሪያ ኢንቴክስን ትፈጥራላችሁ። ከዛ ከታች ለኤክስ 100 መስጠት ይቻላል። በመካከላችሁ ያለውን ስፔስ ምናምን ይሄ ችግር የለውም። እሺ 100 ትችላላችሁ፣ ማድረግ ትችላላችሁ፣ ችግር የለውም። ኢግኖር ያደርጋል ኮምፓይለሩ። እንደዚህም ይቻላል እያለን ነው። እሺ ኔሚንግ ቫሪያብልስ የቫሪያብል ኔም ኦር አይዴንቲፋየርስ የምንላቸው ለቫሪያብልም ሊሆን ይችላል ለፋንክሽኖች ነው። ፋንክሽኖች ስንደርስ እናያቸዋለን። ሞጁላር ፕሮግራሚንግ የሚባል ነው። በሲ++ም በጃቫም አለ። በፕሮሲጀራል በሚባሉት ሁሉ አለ ይሄ ፋንክሽን የሚባለው ማለት ነው። ኦብጀክት ኦሪየንትድም ጃቫ ይጨምራል። ሲ++ም አለ ኦብጀክት ኦሪየንትድ። ሲ ግን የለውም። ሲ ሻርፕ እንዳለ ኦብጀክት ኦሪየንትድ ነው። ፓይተን ኦብጀክት ኦሪየንትድ ነው። እንትንም ነው መሰለኝ ፓይተን ሌላም ነው መሰለኝ። ብቻ ይሄ ጃቫችን ኦብጀክት ኦሪየንትድ ብቻ ነው ጃቫ። ቫሪያብል ኔምስ ኦር አይዴንቲፋየርስ ሜይ ቢ ኤኒ ሌንግዝ። አይዴንቲፋየርስ የሚለው ለክላስም ሊሆን ይችላል አይገስ ሶ በት መስታርት ዊዝ እሺ ምንም ማንኛውም መሆን ይችላል ይላል። ቫሪያብል ኔምስ ኦር ሜይ ቢ ኤኒ ሌንግዙ በጃቫ ገደብ የለውም። በሲ++ 32 ብያቸዋለሁ። ያው እንደ የኮምፓይለሩ ሊለያይ ይችላል እንጂ እንደዚህ ስለ ሲ++ ነግራችሁ ግን እንዳትወዛገቡ። ሲ++ን ባታውቁትም ይሄን መማር ትችላላችሁ። ምክንያቱም የምናገረው በቃ ስለ ጃቫ ነው። ግን ከተማራችሁት ከዛኛው ጋር እያካለስኩ እንድታስታውሱት ያኛው እንዲረዳችሁ ብዬ ነው እንደዚህ ምል። በት መስታርት ዊዝ በሌተር እና $ሳይን አንደርስኮር በእነዚህ መጀመር አለበት። እና ሌንግዙ እስከምንም ያህል መሆን ይችላል፣ ቁጥር መሆን ይችላል። ነገር ግን ስፔሻል ካራክተር ሌሎች ካራክተሮችን UTF-8 ላይ ያሉ ሌሎች ካራክተሮች አይቻሉም። ከቁጥር ውጭ ከሌተር ውጭ እና $ሳይን እና ከአንደርስኮር ውጭ ሌላ አይቻልም። እና ደግሞ በቁጥር መጀመር አይችልም፣ ልክ እንደ C++ ማለት ነው። ሰርተን ሪዘርቭድ ኪወርድስ ኢን ዘ ጃቫ ላንጉጅ አር ኢሊጋል። ማይቻሉ ሪዘርቭ አሁን ለምሳሌ እነዚህ ኪወርድ ናቸው። ኢንት፣ ደብል፣ ስትሪንግ ዳታ ታይፖች ማለት ነው። ስለዚህ ልክ እንደ አይዴንቲፋየርነት ወይም ልክ እንደ ቫሪያብል ኔምነት ወይም ልክ
ለፋንክሽን ኔምነት ወይም ለክላስ ኔምነት መጠቀም አንችልም ማለት ነው። ኔሚንግ ቫሪያብልስ ጃቫ ኢዝ ኬዝ ሴንሲቲቭ ልክ እንደ ሲ ፕላስ ፕላስ ኤሮዝ ኖት አስ ሮዝ ይሄኛው ሮዝ እና ይሄኛው ሮዝ የተለያዩ ናቸው። ምክንያቱም ጃቫ ኬስ ሴንሲቲቭ ነው ማለት ነው። ልክ እንደሌላ ነው የሚያቸው ኮምፓይለሩ አንድ አይነት አያደርጋቸውም። ቹዝ ቫሪያብል ኔምስ ዛት አር ኢንፎርማቲቭ በደንብ ሊገልጹልን የሚችሉ ሲ ፕላስ ፕላስ አሁን ልክ እንደዚህ አይነት ነገር ነው አይታችሁት ከሆነ ምክንያቱም ቫሪያብል ክሬት የምታደርጉ እስከ 32 ነው ምናምን ገደብ አለው ብያቸዋለሁ። በጃቫ ጊዜ ግን እዩት በጣም ረጅም ነው። ስቱደንት ኤግዛም ግሬድ ግን እንደዚህ ነው መሆን ያለበት። ምክንያቱም ተመልሳችሁ ስትመጡት ኮዳችሁን ስታዩት ግራ ሊገባችሁ ስለሚችል ሌላ ሰውም ሲያዩ ደግሞ እንትን ግራ ሊገባው ስለሚችል ሜንቴናንስ ላይ ምናምን ስለዚህ ይበቃናል። በሚቀጥለው እንቀጥላለን እንደዚህ ካቆምንበት። ስላዳመጣችሁኝ ከልብ አመሰግናለሁ።